ሰላም ሰላም የቪዥን ቲዩቶር ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ በጣም ወሳኝና ጠቃሚ የሆነ ነገር ይዤላችሁ መጥቻለሁ። እሱም ምንድነው? እስካሁን ድረስ እኔ ስጠቀምባቸው የነበሩትን የተለያዩ አይነት መጽሐፎችን ለእናንተ ቱቶሪያል ቪዲዮ መሰራባቸው የተለያዩ መጽሐፎችን እንዴት በቀላሉ ማግኘት እንችላለን የሚለውን ነገር፣ እንዴት በቀላሉ ዳውንሎድ አድርጋችሁ መጠቀም ይችላላችሁ የሚለውን ነገር ላስረዳችሁ ፈልጌያለሁ። ምክንያቱም በተደጋጋሚ ጊዜ ከእናንተ በሚነሳልኝ ጥያቄ መሰረት ኬት እናገኛለን እነዚህ መጽሐፎች፣ ኬት እንጠቀም፣ ሀንዳውቱን ላክልን፣ ፒፒቲውን ላክልን፣ ፒዲኤፉ ላክልን የሚሉ ተደጋጋሚ ጥያቄዎች እየመጡ ስለሆኑ እነዚህን ጥያቄዎች አድረስ ለማድረግ ያህል እኔ ፒፒቲዎቹን ሼር ከማድረጋችሁ ይልቅ እኔ የምጠቀምባቸው ዋና ዋና ምላቸው መጽሐፎች እናንተ ደግሞ ዳውንሎድ እያደረጋችሁ መጠቀም እንድችሉ ስለፈለግኩኝ ነው ማለት ነው። በቅድሚያ ለቪዥን ቲዩቶር አዲስ የሆናችሁ ሰዎች ዩቲዩብ ላይ ገብታችሁ ቪዥን ቲዩቶር የሚለውን ሰርች ታደርጋላችሁ። ከዛ የመጀመሪያው እዚህ ጋር 25 ቪዲዮ አካባቢ ያለን አፕሎድ ያደረግ ነው ዌል ኖውን ፊርም ኢን ቱቶሪያል ሰርቪስ የምትላለች እሷን ክሊክ እናደርጋታለን፣ ቪዥን ቱቶር የምትለዋል። ስለዚህ ይህንን ቻናል አርት እና ይህንን ሎጎ ካያችሁ የእኛ የቪዥን ቱቶር እንደሆነ ልታውቁ ይገባል። ከዛ በመቀጠል ያው ለዚህ ቻናል አዲስ የሆናችሁ ደግሞ እዚች ጋር ቀዩዋን ሰብስክራይብ የምትለዋን በተን በመንካት ሰብስክራይብ በማድረግ እኔ የምለቃቸውን እኛ የምንለቃቸውን የተለያዩ ቪዲዮዎችን ቱቶሪያል ቪዲዮዎችን በተከታታይ ለእናንተ እንዲደርሳችሁ እችን የቤል አይከኗን በመንካት ሁል ጊዜ ሰብስክራይብ ካደረጋችሁ በኋላ ኖቲፋይ እንዲያደርጋችሁ ይሄን በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። ስለዚህ የዛሬውን እንዴት ነው መጽሐፍ በቀላሉ ልናገኝ የምንችለውን የሚለውን ነገር ላሳያችሁ። የመጀመሪያው ነገር አማዞን ቡክስ ላይ ንግባ። አማዞን ቡክስ ማለት አማዞን ትልቅ ኢኮሜርስ ዌብሳይት ነው። እዚህ ላይ የተለያዩ አይነት ነገሮች እናገኛለን። ከመጽሐፍ አልፎም የተለያዩ የሚሸጡ ነገሮች እንደምናገኝበት እናውቃለን። ስለዚህ እስቲ መጽሐፍ አማዞን ላይ እንመልከት እና አማዞን ላይ መጽሐፎች የምናገኘው በግዢ ነው፣ ገዝተን ነው የምንጠቀመው። ስለዚህ እነዚህ መጽሐፎች ለምሳሌ እኔ አሁን ኮሌጅ ፊዚክስ የሚለውን መጽሐፍ ምክንያቱም ለእናንተ ብዙ ጊዜ የምጠቀመው መጽሐፍ ኮሌጅ ፊዚክስ ነው። ማትስ ደግሞ ከሆነ ካልኩለስን ነው የምጠቀመው። ስቲወርት የጻፈው ማትስ መጽሐፍ አለ፣ እሱ ነው የምጠቀመው። ካልኩለስ በጣም አሪፍ መጽሐፍ ነው። ኮሌጅ ፊዚክስም ደግሞ ሬይሞንድ ስቲወርት ነው የጻፈው፣ እሱንም ደግሞ በጣም ሰጀስት የማደርጋቸው መጽሐፍ ነው። ሁለቱ መጽሐፎች ብትጠቀሟቸው ሞር አፕሮፕሬት ነው ብዬ አስባለሁ። ይህም ስቲወርት የጻፈው መጽሐፍ ኮሌጅ ፊዚክስ ሰርዌይ እና ሬይሞንድ ሰርዌይ የጻፈው መጽሐፍ ነው። ፐብሊሽ የተደረገውን በ2017 ዓመተ ምህረት ነው። ይሄ 11ኛው ቨርዥን ነው። የተለያዩ ቨርዥኖች አሉት፣ 11ኛው ቨርዥን ነው። ይህን መጽሐፍ ከዚህ ዌብሳይት ላይ ለመጠቀም $28 አካባቢ ቻርጅ ያደርገናል። ለመከራየት ለመግዛት ደግሞ $164 አካባቢ ቻርጅ ያደርገናል። ውድ ነው ግን ይህ መጽሐፍ እንዴት ነው ምንም ነገር ሳናደርግ ልናገኘው ወይም ልንጠቀመው የምንችለው የሚለውን ነገር ላሳያችሁ። ከዚህ ቀጥሎ ወደ ጉግል እንመለስ። google.com ከዛ በኋላ እዚህ ጋር ላይብራሪ ጄነሲስ ብለን ጻፍ። ላይብራሪ ጄነሲስ ብለን ጻፍ እዚህ ጋር ያለውን እናገኘዋለን። ላይብራሪ ጄነሲስን በምናገኝበት ሰዓት እችኛዋን https ብሎ ሁለት ዶት አድርጎ ሃይፈን ሃይፈን ብሎ libgen.li የምትለዋን እሷን ሊንክ እንነካታለን። ከዛ በኋላ እዚህ ጋር አማዞን ላይ ያየነው መጽሐፍ ኮሌጅ ፊዚክስ ነው። እሱን መጽሐፍ ኮፒ እናደርጋለን ስሙም ከዛ በኋላ እሱን እዚህ ጋር እንመጣና ኢንፑት ቫሊዩ የምትለዋ ላይ እሷን እናስገባታለን። ከዛ በኋላ ሰርች የምትለዋን በተነካትና ሰርች እናደርጋለን። ሰርች ካደረግን በኋላ በዚህ መጽሐፍ ላይ የተለያዩ አይነት በዚህ ኮሌጅ ፊዚክስ በሚል ርዕስ የተለያዩ መጽሐፎች ይመጣሉ። ለምሳሌ ይሄ ኢንሃንስድ ኮሌጅ ፊዚክስ ይላል። ራሱ ነው ሬይሞንድ ነው የጻፈው። እዛ ላይ የሚያለው ነው ግን ይሄ ዓመተ ምህረቱ 2006 ዓመተ ምህረት ነው። 2006 ነው። ሳይዙ ይሄን ያህል ሜጋባይት ነው። ፔጅ ደግሞ ይሄን ያህል መጠን አለው። ይሄ 1058 ፔጅ መጠን አለው ምናምን ብሎ ያስረዳናል። ነገር ግን የፈለግኩት ይሄኛውን ሳይሆን ያኛውን 2017 ቨርዥኑ ነው። ስለዚህ በሱ ኮሌጅ ፊዚክስ ተብሎ የተጻፉ ሁሉ መጽሐፎችን ታይትላቸው ፊዚክስ የሆኑ ኮሌጅ ፊዚክስ የሚያለባቸው ፊዚክስ ብቻ የሚያለባቸው እነሱ መጽሐፎች በሙሉ እዚህ ጋር ሊስት አውት ያደርግልናል። ከዛ ከዚህ ውስጥ ካላገኘ ነው ጀስት እኛ ምናደርጋለን ማለት ነው። እዚህ ጋር መጠን አይደንቲፋይ እንዲያደርገው በቀላሉ እንዲለየው 2017 ብለን እንጽፋለን ማለት ነው። ምክንያቱም ዛማሱ ላይ ተኗል 2017 ሲል 2017 የምትሏን ሰርች እናደርጋታለን። ከዛ 2017 ችኛዋን ዶቷን ሶሪ ላጥፋት፣ ምክንያቱም እሷም የራሷ የሆነ ሚኒንግ ስላላት 2017 የምትሏን እሷን እንፈልጋታለን።
ከዛ እዚህ ጋር የምናገኘው መጽሐፍ አለ ማለት ነው። በ2017 ኮሌጅ ፊዚክስ ሬይሞንድ ሰርዌይ የጻፈው መጽሐፍ 45 ሜጋባይት ይላል እዚህ ጋር። ስለዚህ እሱ መጽሐፍ አግኝተኗል ማለት ነው። ስለዚህ 11ኛ ቨርዥን ነው። ኤዲሽኑ 11 ነው። ኤዲሽኑ 11 ነው እዚህ ጋር እንደምንመለከተው። ስለዚህ የራሱ መጽሐፍ ነው፣ ምክንያቱም እዚህ ጋር ያለውን ፒክቸር እና እዚህ ጋር ያለውን ፒክቸር ስናስተያየው ተመሳሳይ ነው። ስለዚህ መጽሐፉን ተመሳሳይ ይሆናል ብለን እናስባለን። ስለዚህ እዚህ ጋር ስንመጣ ከተለያዩ ሶርሶች ላይ ዳውንሎድ ማድረግ እችላለሁ፣ ኤክሴፕት ከነዚህ በብላክ ሃይላይትድ ካደረጋቸው ቢኦኬ ዶት ኦርግ ወይም ደግሞ ቡክ ኤፋይ ዶት ኔት ከሚሉት በስተቀር። ስለዚህ ይሄኛውን ልምረጥ። ይሄኛውን ከመረጥኩኝ በኋላ ራሱ መጣ መጽሐፉ እዚህ ጋር። ስለዚህ ምንድን ነው ብለው ጌት ነው ብለው ጌት እለዋለሁ። ጌት የምትሏን ክሊክ እናረጋታለን። ጌት የምትሏን ክሊክ እናረጋት ወይ መጽሐፉን ዳውንሎድ ያደርግልናል፣ ወይም ደግሞ አለስ በሌላ ዊንዶ ላይ ፒዲኤፉን ወይም ሪድ የሚደረገውን ዶክመንት ያመጣዋል። ከዛ ላይ እኛ ሴቭ ማድረግ እንችላለን ማለት ነው። ስለዚህ ጌት ማለት ነው የሚጠበቅብን፣ ጌት አልነው። ስለዚህ እዚህ ጋር ዳውንሎድ እያደረገው ነው ማለት ነው። ሬይሞንድ ሰርዌይ ብሎ ይህንን 11ኛው ኤዲሽኑን ዳውንሎድ እያደረገው ነው። እዚህ ጋር ቤስድ ኦን ዩር ኢንተርኔት ኮኔክሽን ነው። በእናንተ ኢንተርኔት ኮኔክሽን ቤዝድ አድርጎ ምን ያህል ደቂቃ ይወስድባቸዋል የሚለውን ነገር ያመ ኦኬ። ዳውንሎድ አድርጎ ከጨረሰው በኋላ ዳውንሎድ በመግባት ይኸው እዚህ ጋር ዳውንሎድ አድርጎ ጨርሶልናል። ስለዚህ እሷን ከፍታታለን። ከከፈት ነው በኋላ እንዳለውም ይኸው 1050 ፔጅ አለው። የኮሌጅ ፊዚክስ ሰርዌይ የጻፈው መጽሐፍ ነው። 11ኛ ኤዲሽን ነው። በጣም ወሳኝ የሆነ መጽሐፍ ነው። መጽሐፉን ዳውንሎድ ካደረገልን በኋላ እንዲህ በፒዲኤፍ መልኩ እናገኘዋለን። የተለያዩ ቻፕተሮች በፓርት በፓርት አስቀምጧቸዋል። የመጀመሪያው ሜካኒክስ ነው። ሜካኒክስ ላይ ስለ ሞሽን አውርተዋል፣ ስለ ኒውተንስ ሎ ኦፍ ሞሽን አውርተዋል። ሞሽን ኢን ዋን ዳይሜንሽን፣ ኢን ቱ ዳይሜንሽን። ቀጥሎ ቴርሞዳይናሚክስ፣ ቫይብሬሽን ኢን ዘ ዌቭ፣ ላይት ኤንድ ኦፕቲክስ፣ ሞደርን ፊዚክስ እያለ እዚህ ጋር በተለያዩ ፓርቶች በስድስት ፓርቶች ከፋፍሎ እዚህ ጋር ጽፎታል። በዚህኛው ደግሞ ኢንዲቴል ለምሳሌ ፓርት ዋን ላይ ቶፒክ ዋን፣ ቶፒክ ቱ፣ ቶፒክ ስሪ እያለ በእያንዳንድ ቶፒኮች ደግሞ ሰመሪዎችን እያዘጋጀ በዚህ አይነት መልኩ መጽሐፉ ተዘጋጅቷል ማለት ነው። ስለዚህ ይህንን መጽሐፍ እኔ የምጠቀመው መጽሐፍ ነው። አክቹዋሊ እናንተ የምትጠቀሙት በጣም አሪፍ መጽሐፍ ነው። ቢኮዝ ነገሮችን ኢንዲቴይል ተነስታችሁ እንዲጠቀሙባቸው ያደርጓቸዋል። ስለዚህ መጽሐፍ ያለኝን አስተያየት በሌላ ቪዲዮ ሰራላችኋለሁ። አሁን ግን እንዴት ነው ይህ መጽሐፍ ማግኘት የምችሉት የሚለውን ነገር በቀላሉ ላስረዳችሁ ስለፈለግኩኝ ነው ይህንን ነገር ላሳያችሁ የፈለግኩት። ይህንን ሊንክ ደግሞ ዲስክሪፕሽን ፓርት ላይ አስቀምጥላችኋለሁ። እናንተ ከዛ ላይ ክሊክ እያደረጋችሁ ገብታችሁ መጽሐፉን ዳውንሎድ እንድታደረጉ እንድችሉ አደርጋችኋለሁ። ለዛሬ የነበረን ቪዲዮ ይሄ ነበረ የዛሬ የነበረን ቱቶሪያል፣ እንዴት ነው መጽሐፉን ዳውንሎድ አድርገን መጠቀም የምንችለው። ይህም ብቻ አይደለም፣ ካልኩለስ መጽሐፍ ራሱ ብትፈልጉ እንዴት ነው ያንን ካልኩለስ መጽሐፍ ዳውንሎድ አድርጋችሁ መጠቀም የምችሉት። ካልኩለስ ብቻ አይደለም፣ ኬሚስትሪ ላይ፣ ባዮሎጂ ላይ የተለያዩ ኢንጂነሪንግ መጽሐፎችም ሊሆኑ ይችላሉ። ፕላስ ደግሞ የተለያዩ ቴሲስ የሚሰሩ ሰዎችም ካሉ እንደ ሪፈረንስ ልትጠቀሟቸው የምችላቸውን መጽሐፎች እዚህ ጋር ማግኘት ትችላላችሁ ማለት ነው። ወሳኝ ነው። መጽሐፎችን ማጣቅሰን ነው የተለያዩ ቴሲስ ጽሁፎች የምናዘጋጀው እና ያንን ሪፈረንስ መጽሐፎችን እንዴት ነው የምናገኛቸው ብላችሁ ሀሳብ ለያዛችሁ ሰዎች ይሄኛው አትሊስት ፎታ ይሰጣችኋል ብዬ አስባለሁ። በጣም አሪፍ ሶርስ ነው ይሄ ላይብራሪ ጄኔሲስ የሚባለው። ብዙ መጽሐፎች አሉት በውስጡ፣ ብትጠቀሙበት መልካም ነው ብዬ ስላሰብኩኝ ነው ይህንን ነገር ያደረግኩት። በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው። ቴንክ ዩ።